Nun Taos Melkamul Nikara Dinachinin Nwak Alibin Adara السلام عليكم ورحمة الله تعالى وبركاته حات قاتوش يالفالو قنا بك اللالو لتكا يمماي چلن يا إيمان برهان كوست عجن يسرق اللو بزيه عالم لاي لوردت بميج الرشو عالم دقمو لأساتي دارق اللو بقو سراوش عجنم يالفالو قنا وست عوي سلامنا اركاتان تتولن يالفالو بدنيا لكبر بآخرة دقمو لجنة يابقالو يسولج كعين تصورو بروك ياللون يان يا الله سبحانه وتعالى يتسفاقال يجنة ودنة بتككل تغنزبو بيه النورو بدنيا لاي لمي جنيو ركاش نغوش بقالالو اجون بالست لآخرة وبلو انديست يتتأيك اونتلوش لمستت بلان كراكرا نبر استي له اللوم ان التامن وداجوشي التامناتشن اي كفا منا لمان يمن الكهونة لعملاكاتشن لالله سبحانه وتعالى لراساتشن لهليناتشن لكبراتشن لسماتشن ودفيت لمي تأبكن لمي تتأبكن يتدار اقراتشن الله سبحانه وتعالى زارين بتنشو بن نور اللت نقم بتلكو يا نورنا بتنشواق وجواجن بنتعمن نقى بعد باباي يشومنا زارين بزموت تلكسكسو نتقهناون يا بلاش ينقوان يجنة سيت حور العين ما تقاتونا زارين بأقواقول جواتنا هقوت كررب كبر نتقهناوننا تبكناون ياس دفرج سيت نجا يجنة سيت مهنوا لكرنو روك عصابي كرباداري مالتس يهو ايدل مسلم نن بلن اسكووجن بسموم اسكتت الراندرس بتجالن هلو هققاتن الناكبر عن السلاج النتناكر عملاكات جنن الله سبحانه وتعالى سانناس كفام الناجنو سايكوت أبنم أنكنانيو سوب مدرلاي يتون يهل بيكويم مريتن ملكاكو أيكر أنام سو يتبالهولو قورتون يوك يزاقاجم لبرارا دنيا جيزياوي هاقرنات مدرشات جنو أخيرا ملكام سراك الله يا الله سبحانه وتعالى إزنة النار رحمت بسفي ولمكجل التفرم ستت اي قوم اتشماكك ترو اقوام لاي اندال ياوك سو لبهراوي بدنو لمرت اندميچل يجمت ترو ايمان لاي يال اي شماكك براسي متتمامن منفسو يجمر الله سبحانه وتعالى سلام من دس ايالو الله سبحانه وتعالى للمنو اج اند تزرقا كبقا يعني ادلون بسفيو تتقبت كهبتان بيت تنش نجر اي لمنو الله سبحانه وتعالى مول توتالنا كلمنك ودون نجر كتايقاچو يا جنت لا لايون كفل الفردوس نطيقو يلالو نبياتن عليه الصلاه والسلام صحابوچم تمنو سيبالو لمن تلالق نغروچن نبر يميمنيت احبابي تشلو لمگنيت اهونم تلقو مفتهي متنيات ايدلم منقساقسنا سلهونم يهچ عالم يسرا مهونوان اوقع زاريونو اهونونو تاتقن لننسا يگبال بزهچ مدر لاي سينور سنف دها مهيم
አሊያም ሌላ ነገር መባልህን ከፈራ ከተራ ሰዎች መካከል መመደቡ ከቀፈፈ በርትተህ ሥራ። ያለህበትን ሁኔታ መቀየር የምትችለው አንተ ብቻ ነህ። ሩቅ ካሉ ሀብታም ዘመዶችህ በላይ ከትከሻህ ጋር ተያይዘው ያሉ እጆችህ ለአንተ ቅርብ ናቸው። አንዳንድ ጊዜ ምን እንደምንሠራና የት እንደምንሄድ ሁሉ ይጠፋብናል። የዚያ ዐይነቱን ስሜት ለማምለጥ ካልፈጠን እስር ቤት እንደገባን እንወቅ። ምንም ሳንሠራ ጊዜው ይሄዳል፣ አንዳችም ሳንጨምር ቀኑ ይመሻል። ምን ልሥራ ብለህ አትጨናነቅ። ብቻ ሥራው ሐላል ይሁን እንጂ ምንም ሥራ፣ ማንበብ፣ መጻፍ አሊያም ሌላ ነገር ሊሆን ይችላል። አንተው ከሥራ ርቀህ ሥራ ጠፋ አትበል። የሰውን ልጅ የሚለውጠው እንቅስቃሴው ነው። ሐረካ በረካ አለው ይባላል። ሰውም የሚጨምርልህ ይህን ያህል አለኝ ስትለው ነው። ወዳጄ ሆይ እስልምና ቅድሚያ ወደሱ ለመጡት ሰዎች ቦነስ አለው። ለሰሩትና ላልሰሩትም የክፍያ ዋጋ አበላልጧል። ለመጀመሪያው የሰላት ሰልፍ ትልቅ ዋጋ እንደ ሰጠ ሁሉ ለቀዳሚዎቹ ተዋናዮች ዋጋ ሰጥቷል። ኢማም ሊሆን የቻለው በእውቀት ስለበለጠ ነው። በሐይም በሰዎች መካከል እያለ እንደሌለ የተረሳው ስላልተማረ ነው። በሶላት ሶፍ ኋላ ላይ ስትታይ እንደሚያሳፍር ሁሉ በሕይወት ሰልፍም ከኋላ ላይ አትገኝ። ሁሌም ከሕይወት ምርጥ ውሎች ላይ ተገኝ። ከትላልቅ የዲንና የእውቀት አውድማዎች አትቅር። ከመሃል መገኘትም አንድ ነገር ነው። ብቻ ከኋላ አትሆን። ወዳጅ ግብ የሌላቸው የምንላቸው ዓላማዊ ሰዎች እንኳን ምትክ የሌላትን ነፍሳቸውን እጅግ ለሚገርም አደጋ ሲያጋልጡ እያየ ነው። ገደላ ገደል ይወጣሉ፣ ከሰማይ ይወረወራሉ። እኛስ ይህችን ነፍሳችንን ለመልካም ነገር ማዋል ያቃተን ለምን ይሆን? በዚህች ዓለም ላይ የማንችለው ነገር የለም ያሉ ሰዎች በእርግጥም ተአምር ሲፈጥሩ እያየን ነው። እንችላለን ያሉት ጨረቃ ላይ ወጥተዋል። አያቅተንም ያሉት ጠፈር ላይ አርፏል። እኛ ግን ትንሹን ነገር እንኳን አንችልም ብለን ተቀምጠናል። እናም አልችልም አትበል፣ ተነስና ሞክር። እስከ መቼ የሌሎች አድናቂ ሆነህ ትኖራለህ? እስከ መቼስ ተከታይ እንደሆንክ ትዘልቃለህ? እስከ መቼስ የሰውን ኑሮ ትኖራለህ? በምድር ላይ ብዙ ዓመታትን ኖረህ አሻራህ ሳያርፍባት ማለፍህ ያሳፍራል። በመሬት ላይ ተገኝተህ ፋናህ ሳይታይ መሄድህ ያሳዝናል። ዓለም ላይ የብዙ ሰዎች ስም ተነስቷል፣ ያንተስ በምን ይነሳ? የበርካቶች ስብዕና ተወስቷል፣ ያንተስ በምን ይወሳ? ለብዙዎች የሕይወት ታሪካቸው በመጽሐፍም በፊልምም ተሰርቷል፣ ያንተስ ምን ተብሎ ይሠራ? አልችልም አትበል፣ እችላለሁ በልና ከራስህ ጋር ሙግት ግጠም። ጎበዝ ከሆንክ ወደ ጓዳ ተመልሰህ ልጆችህና ሚስትህ ላይ ከምትጮህ ዱንያ ፊት ሂድና ጮህባት። የምሬን ነው አንላቀቅም በላት። የቱን ያህል ብታንገላችኝም ላንቺ እጅ አልሰጥም ብለህ አንቧርቅባት። ሰው እስከሆንኩና የምመኘውን እስካሳካ ድረስ በቁርጠኝነት ፋልምሻለሁ ብለህ ቁርጡን ንገራት። ሕይወት እንደ ወራጅ ወንዝ ናት፣ ሁሌም ያለማቋረጥ ትፈሳለች። ማንንም ቆማ አትጠብቅም፣ ማንም ደግሞ የሚያቆማት አይደለችም።
ይህን ካስተዋልን መፍዘዝ እንደማያዋጣ እንወቅ። ህልም አለኝ ያለው የጥቁሮች መብት ተሟጋቹ ማርቲን ሉተር ኪንግ ህልሙን ለማሳካት 100 ዓመት እንኳን አልፈጀበትም። ነፃነትን ህልሙና ዓላማው አድርጎ የተነሳው ማንዴላ ያለመውን ለማሳካት 50 እንኳን አልዘገየም። ትላልቅ ዓላማዎች ከትናንሽ ሐሳቦች ይወለዳሉ። እኛስ ጥሩ ነገርን ሁሉ ህልማችን ብናደርግ ምን ችግር አለው? አይሳካላችሁም አርፋችሁ ተቀመጡ ያለን ማን ነው? አይደለም የዱንያ ላይ ስኬትን ጀነትንስ ህልማችን ብናደርግ ምን ያስፈራናል? እርግጥ ነው ያለንበት ሁኔታ ከተመቸን፣ ድህነታችን ከወደድን፣ ዲን አለማወቃችን ደስ ካለን ዓላማ አይኖረን፣ ህልም አናልም፣ ብሩህ ተስፋም አይታይም። ካልሆነ ግን ሌሎች ባይሉም እንኳ አንተ እንዲህ በል፣ ህልም አለኝ፣ ዓላማ አለኝ፣ ጥሩ ሙስሊም የመሆን ህልም አለኝ፣ ደስተኛ ኑሮ የመኖር ህልም አለኝ፣ ኢማንን በእጄ የማስገባት ህልም አለኝ፣ እስልምናንና ሙስሊሙን እስከ ሕይወቴ ፍጻሜ የማገልገል ህልም አለኝ፣ ሶሐቦችን የማግኘት ህልም አለኝ፣ ታላቁንና ተወዳጁን ነቢይ ዓለይሂ ሰላቱ ወሰላም የማየት ህልም አለኝ፣ ጀነት የመግባት ህልም አለኝ፣ አምላኬን በማየት የጀነት ሁሉ የበላይ የሆነውን ጸጋ የማሳካት ህልም አለኝ። ቢኢዝኒላህ ህልሜን ሳላሳካ አልሞትም። እንሻአላህ ዓላማዬን ሳላሳካ ምድርን አለቅም። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያደርገን። ስብሓነከላሁማ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ ወአኺሩ ደዕዋና አን አልሐምዱ ሊላሂ ረቢል ዓለሚን ወሰላሙ ዓለይኩም ረሕመቱላሂ ተዓላ ወበረካቱሁ።